ሰላም ሰላም እንዴት ቆያችሁልኝ ውድ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም ደግሞ እንደተለመደው በሌላ ስራ መጥቻለሁኝ። ዛሬ እንደምትመለከቱት የቆሎ ጭኮና የበሶ ጭኮ ልዩ አድርገን ቆንጆ አድርገን በሁለት አይነት መንገድ ጭኳችንን እንሰራለን ማለት ነው። እንደምትወዱት እርግጠኛ ነኝ። ሰብስክራይብ ያላደረጋችሁ ሰዎች ደግሞ እንደዚህ ሁሉ አዳዲስ ቪዲዮ ስሰራ ቶሎ እንዲደርሳችሁ ሰብስክራይብ የምትለውና የደወል ምልክቷን የመጀመሪያውን ኦል የምትለዋን መጫናችሁን አትዘንጉ። ለዛሬ ወደ አዘጋጀነው ስራ ስንገባ ከመጀመሪያ የምንጀምረው ከቆሎው ነው። እዚህ ጋር ምንም ነገር የሌለው ቆሎ ሱፍም ለውዝም ምንም ነገር የሌለው ማለት ነው። ካለውም ለቅመን አውጥተን ቆሎ እናዘጋጃለን። እዚህ ጋር የተነጠረ ለጋ ቅቤ አለኝ። እዚህ ጋር ደግሞ ማር አለኝ። እዚህ ጋር ደግሞ ፒንክ ሳልት አዘጋጅቻለሁ። ፒንኩ ጨው ከሌላችሁ ማንኛውም ጨው ይሆናል። በመጀመሪያ አሁን ቆሎአችንን ከማድቀቅ ነው የምንጀምረው። ማድቀቅ ስላችሁ ሸርከት ነው የምናደርገው ልክ እንደ ቅንጬ ማለት ነው። ስለዚህ በማሽናችን አድርገን እንደዚህ ደቀቅ እናደርገዋለን። በትንሹ እያየን ሎ ላይ አድርገን ፈጨት እናደርገዋለን ማለት ነው። በጣም እንዳይደቅብን እያየን እያቆምን እያየን ልክ እንደዚህ የምንፈልገው ደረጃ ሲሆን በቃ እናቆምና እንገለብጠዋለን። ከሩቅ ስታዩት የደቀቀ ይመስላል እንጂ እንጬ ነው የሆነው። ምንም ነገር አልደቀቀም፣ እንደምፈልገው ሆኗል። ግማሽ ሻይ ማንኪያ የሚሆን ጨው እንጨምርበታለን። ከዛ በደንብ አድርገን እንቀላቅለዋለን ጨውና ዱቄቱን። ከዛኔ 2 የሻይ ማንኪያ የሚሆን ማር ነበር የጨመርኩት። እናንተ ግን ጣሙን እንደምትፈልጉ አድርጋችሁ መጨመር ትችላላችሁ። ለኔ ትንሽ ሞቅ ብሎታል። እንደኔ ሞቅ እንዲል ለማትፈልጉ ሰዎች 1 የሻይ ማንኪያ ማሩ ይበቃዋል። በጣም በትንሹ ለጣም ብቻ ነው የምንጨምረው። ጨውና ማሩ ሲገናኙ ልዩ ጣም ነው የሚሰጡትና በእንደዛ መንገድ ብትሞክሩት በጣም ጥሩ ነው። በጣም ነው የሚጣፍጠው። ማሩ ሳይበዛ በትንሹ አድርጋችሁ ትንሽ ጨው ጣል አድርጋችሁበት በጣም ልዩ ቴስት ነው የሚሰጠው። ከዛ እጄን በደንብ ታጥቤ በደንብ እጃችንን ደግሞ ማድረቅ አለብን። ምንም እርጥበት የሚባል ነገር መንካት የለበትም። ምክንያቱም የምናቆየው ነገር ስለሆነ እርጥበት ሲነካው የመሻገት ነገር ስላለው እንደዛ እንዳይሆንብን እጃችንን ታጥበን በደንብ አድርገን አድርቀን ከዛ ማሩን በደንብ ከቅንጬው ጋር እናዋህደዋለን። ማሩን በደንብ አድርገን ካዋሃድን በኋላ ከዛ ቅቤያችንን እያየን እየጨመረን በደንብ ሽት እናደርገዋለን። ቅቤው በአንድ ጊዜ ግልብጥ ማድረግ የለብንም። እያየን ነው መጨመር ያለብን። ቅቤያችንን እየጨመርን በደንብ ማሸታችንን እንቀጥላለን። ይሄኛው የቆሎ ምንም ቅቤው ጨምሩበት በቃኝ አይልም። ስለዚህ እናንተ ሲበቃችሁ ካላቆማችሁ በስተቀር በደንብ እስኪታይ ድረስ ልጨምር ካላችሁ 2 ኪሎ ቅቤ ራሱ አይበቃውምና እናንተ ይበቃል ብላችሁ ስታስቡ በቃ ማቆም ትችላላችሁ ቅቤ መጨመሩ ማለት ነው። ከዛ በኋላ እዚህ ጋር አዘጋጅቻለሁ። እቃዬ ውስጥ ድምድም አድርጌ እጨምረዋለሁኝ። እዚህ ጋር ደግሞ ፍሪጅ ውስጥ ስለሆነ የምናስገባው ፍሪጅ ውስጥ ሊገባ በሚችል እቃ ብናስቀምጠው በጣም ጥሩ ነው። እኔ ለቪዲዮ ስለሆነ ከቪዲዮ በኋላ ቀጥታ ወደ ፍሪጅ በሚገባ እቃ ገልብጬ ወደ ፍሪጅ አስገባዋለሁ።
ከዛ እንደዚህ በደንብ ድምድም አድርገን ወደ ፍሪጃችን እናስገባዋለን ከፍሪጅ ሲወጣ ድርቅ ብሎ ልክ እንደ ቸኮሌት ነው የምንቆርሰው በጣም የሚጣፍጥ በጣም ልዩ የሆነ ከሽ እያለ ነው የምንበላውና በእውነት ነው የምላችሁ በጣም ተወዱታላችሁ ሰርታችሁ ሞክሩት በጣም በቀላሉ የሰራነው ጭኮ ነው በቃ ይሄንን ጨረስኩኝ አሁን ደግሞ ወደ ሁለተኛው አሰራር እንሄዳለን ሁለተኛው ደግሞ የበሷችን ነው የምንሰራው እዚህ ጋር በሷ አዘጋጅቻለሁ ብዛቱን እንደምትሰሩት ጭኮ መጠን ነው ከዛ ኮረሪማ አዘጋጅቻለሁ ጨው አለኝ ማር አለኝ ቅቤ አለኝ የበሶ ዱቄታችንን ተለቅ ባለ ዕቃ ውስጥ እንጨምርና ከዛ ሌሎች ነገሮችን እንጨምራለን ኮረሪማችንን እንጨምራለን በጣም በትንሹ ለጣም ብቻ ኮረሪማ እንጨምራለን ከዛ ጨው ግማሽ ሻይ ማንኪያ እንጨምራለን በደንብ አድርገን ኮረሪማችንና ጨዋችንን ከዱቄቱ ጋር እናዋህዳቸዋለን ከዛ ማር አንድ ሻይ ማንኪያ እንጨምራለን አንድ ሻይ ማንኪያ በጣም በቂው ነው እዚህ ላይ ትንሽ አንሶበት ነበር መጨረሻ ላይ ትንሽ ጨምሬያለሁ በጣም ትንሽዬ ሁለት ግን በጣም ይበዛል በትንሹ በስሱ ሲሆን ጣሙ የሆነ በጣም ከልክ በላይ ከሚጣፍጥ በስሱ ሲሆን በጣም ነው የሚጣፍጠው ጭኮ መጨረሻ ላይ ከጨው ጋር ሚክስ ሆነው በጣም ልዩ ቴስት ነው የሚሰጡትና በጣም በትንሹ እያያችሁ ጨምሩ ጣሙን እንደየፍላጎታችሁ ማለት ነው ከዛ በደንብ አድርገን ማራችን ከዱቄቱ ጋር በደንብ እናዋህደዋለን ማሩን ከዱቄቱ ጋር በደንብ ከዋሃድን በኋላ ከዛ አሁን ቅቤያችን እየጨመረን በደንብ አድርገን ማሸት ነው የሚጠበቅብን ቀስ እያለን እንዳይበዛብን በአንድ ጊዜ ጨምረን ቀስ እያለን እያየን ቅቤያችንን እንጨምራለን አሁንም እዚህም ላይ ቅቤ እንደየፍላጎታችሁ ነው በደረቁ መተው ትችላላችሁ ቅቤ በርከት አርጋችሁ እኔም ከጨመርኩበት በላይ መጨመር ትችላላችሁ እኔ ደግሞ ቅቤ በደንብ ሲበዛበት ነው እዚህ ላይ በተለይ በጣም የምወደውና የሆነ ብትን ሲል እንትን ይላል ይከብዳል ለመብላት በኋላ ስለዚህ ቅቤው በደንብ አድርጌ ጨምሬ ከሰሩ አልቀረጭ እኮ እንደዚህ ነውና እኔ የምወደው ቅቤውን በደንብ እየጨመርኩኝ ነው ገና ከዚህ በኋላ የዚህን አንድ ጨምራለሁኝ እስኪ በቃው ድረስ ማለት ነው ለኔ በቃው ብዬ እስከማስብ ድረስ እናንተ ግን እንደየፍላጎታችሁ ይሄው እንደዚህ አድርጌ ቅቤው ሁለት ያሁን ያዘጋጀሁትን ሁለት የሚሆን ጨምሬበታለሁ እና በደንብ እያሸው ነው ቅቤን የጨመርኩት በማሸት ብቻ ቪዲዮ በጣም ረጅም እንዳይሆንብኝ ነው ቀንጨብጨብ አድርጌ እያሳየዋችሁ ያለሁት ይሄው እንደዚህ አድርጌ በደንብ አድርጌ አሽቼ ቅቤውም እስኪ በቃው ድረስ ጨምሬ ጨርሻለሁኝ እዚህ ጋር እቃ አዘጋጅቻለሁኝ ሁሉንም እቃችን ውስጥ ጨምረን ድምድም አድርገን ማስቀመጥ እንችላለን እኔ ግን ለመውለድ ሆስፒታል ሲሄድ ይዤው ስለመሄድ አንድ ብቻ እያነሳሁኝ ለመብላት ለልጆቼም ደግሞ አንድ ለመውሰድ እንዲመች ብዬ እንደዚህ ድብልብል እያደረኩኝ እዚህ ውስጥ አስቀምጠዋለሁኝ ማለት ነው ሆስፒታል ውስጥ ማንኪያ ፍለጋ እንሄድም በጣም እንትን ስለሚደርቅ በማንኪያ እያነሳን ነው የምንበላውና እንደዛ እንዳይሆንብን እንደዚህ አንዱ ፍሬ ብቻ ልክ እንደ ቸኮሌት ነው የሚሆነው ይሄ ራሱ ድርቅ ብሎ በኋላ ከፍሬ ሲወጣ የእውነት እንዴት እንደሚጣፍጥ በቃ በጣም ይሄ ደረቁ ቸኮሌት አለ አይደለ ልክ እንደዛ ነው የሚሆነው ቅቤው ድርቅ አድርጎት ማለት ነውና በእንደዚህ መንገድ መሞከር ትችላላችሁ በተለይ ልጆቻችሁ እንዲበሉላችሁ የምትፈልጉ ከሆነ የኔ ልጆች በጣም ነው የሚወዱት ስለዚህ ለነሱም ጭምር ስለሆነ እንደዚህ ቀለል ባለ መልኩ እነሱም አንስተው እንዲበሉ በእንደዚህ መልኩ አዘጋጅቻለሁኝ ከዛ ወደ ፍሪጃችን እናስገባዋለን ከፍሪጅ ሲወጣ ደርቆ እንደነገርኳችሁ ልክ ደረቅ ቸኮሌት ነው የሚሆነው በጣም ደረቁ ቸኮሌት ማለት ነውና በጣም ነው የሚጣፍጠው ሰርታችሁ ሞክሩት እንዳያችሁት በጣም በቀላሉ ነው የሰራነው ለዛሬ እንግዲህ ይዤላችሁ የመጣሁት ስራ ይሄንን ይመስል ነበር ስለተከታተላችሁኝ ከልብ አመሰግናለሁኝ በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬው ሰላም ሁኑልኝ